እፅዋት እጅግ የሚደነቁ ፍጥረታት ናቸው። ልዩ የሚያደርጋቸው የፀሐይ ብርሃንን ተጠቅመው፣ ውሃን ተጠቅመው እና ከአካባቢያቸው ያለውን ካርቦን ዳይኦክሳይድን ተጠቅመው ለራሳቸው ምግብ ወይንም ስታርች ማምረት ይችላሉ። የራሳቸውን ምግብም ስለሚያመርቱ እፅዋት አውቶትሮፍስ ተብለው ይጠራሉ። አውቶትሮፍ የሚለው ቃል ከግሪክ የመነጨ ሲሆን አውቶ ራስ ወይንም ሴልፍ ማለት ነው። እናም ትሮፍስ ደግሞ ማብላት ወይንም ፊዲንግ ማለት ነው። ስለዚህ አውቶትሮፍስ የሚለው ትርጉም ራስን ማብላት የሚችል ማለት ነው። ስለዚህ እፅዋቶች የራሳቸው ምግብ አምራች ስለሆኑ አውቶትሮፍስ ይባላሉ። በተጨማሪም እፅዋት በባዮሎጂ ውስጥ ፕሮዲውሰርስ ተብለው ይጠራሉ። ፕሮዲውሰርስ የሚለው ቃል ሲተረጎም አምራቾች ማለት ነው። ይህም አምራቾች የተባሉበት ምክንያት እፅዋቶች ምግባቸውን ራሳቸው ማምረት ስለሚችሉ ነው። በዚህም የተነሳ እፅዋቶች ለሁሉም ህይወት ላላቸው ነገሮች የምግብ ምንጭ ናቸው። ለምሳሌ እናንተ የምትበሉት ምግብ በሙሉ ከእፅዋት የተሰራ ነው ወይንም እፅዋትን ከሚበሉ እንስሶች የተሰራ ነው። ለምሳሌ ይህንን በርገር እንመልከት። በውስጡ ብዙ አይነት የምግብ ክፍሎችን ያካትታል። ዳቦ አለ፣ ቺዝ አለ፣ ስጋ አለው፣ ሰላጣ አለው፣ ቲማቲም አለው፣ ሽንኩርት አለው። በዚህ በርገር ውስጥ ታዲያ ከእፅዋት የመነጩት የበርገሩ ክፍሎች የትኞቹ ናቸው? ዳቦ ቀጥታ ከእፅዋት የመነጨ ነው ማለት ይቻላል፣ ምክንያቱም ዳቦ ከስንዴ ነው የሚሰራው፣ ስንዴ እፅዋት ነው። ሰላጣውም ቢሆን ቀጥታ ከእፅዋት የመነጨ ነው ማለት ይቻላል፣ ምክንያቱም ሰላጣ ራሱ እፅዋት ነው፣ ቅጠል ነው። ቲማቲም ከእፅዋት የመነጨ ነው ማለት ይቻላል፣ ምክንያቱም ቲማቲም የፍሬ ነው፣ የእፅዋት ፍሬ ነው። ሽንኩርትም ከእፅዋት የሚመጣ ነው። እነዚህ ቀጥታ ከእፅዋት የሚገኙ ናቸው። ስጋውና ቺዙስ ከእፅዋት የመነጩ ናቸው ማለት ይቻላል። ሁለቱም የከብት ምርቶች ናቸው። ስጋው ከበሬ ወይም ከላም የሚገኝ ነው። ቺዙ ደግሞ ከወተት የሚሰራ ነው። ስለዚህ የከብት ምርቶች ናቸው። ከእፅዋት ቀጥታ ከእፅዋት አይደለም። ነገር ግን ከብቶች ሳር ተመጋቢ ናቸው። እፅዋት ነው የሚመገቡት። ስለዚህም ስጋና ቺዝ በተዘዋዋሪ የእፅዋት ምርት ነው ማለት ይቻላል። እፅዋት ባይኖር ከብቶች አይኖሩም፣ ምክንያቱም የሚበሉት ነገር አይኖርም። እናም በተዘዋዋሪ የእፅዋት ምርት ነው እና እኛ የምንመገባቸው ምግቦች በሙሉ ወይ ቀጥታ እፅዋት ምርት ሊሆኑ ይችላሉ፣ ወይንም በተዘዋዋሪ የእፅዋት ምርቶች ናቸው። ከምግብ በተጨማሪም እፅዋት ለእኛ ለሰዎች ህይወት የሚጠቅም ሚና የሚጫወት ይመስላችኋል? እስቲ አካባቢያችሁን ተመልከቱ። በአካባቢያችሁ ውስጥ ከእፅዋት የተሰሩ ነገሮችን ለመለየት ሞክሩ። ልብ ካላችሁ አብዛኛው የቤት እቃዎች ከእንጨት የተሰሩ ናቸው። ለምሳሌ እንደዚህኛው ጠረጴዛ እና እንጨት የእፅዋት ነው። በተጨማሪ ልብሶቻችንም ከእፅዋት የተሰራ ሊሆን ይችላል። ለምሳሌ አሁን የጥጥ ሸሚዝ ከእፅዋት የተሰራ ነው። ጥጥ እፅዋት ነው። መድኃኒቶችም ከእፅዋት የተሰሩ ሊሆኑ ይችላሉ። ብዙ እፅዋቶች መድኃኒታማ ናቸው እና ለሰው ልጅ በጣም ጠቃሚ ናቸው። በተጨማሪም እንደ ጎማ ምርቶች ከእፅዋት ተጠቅመው የተሰሩ ናቸው። ጎማ የሚሰራው ከዛፍ ከረበር ትሪ ከሚባል ዛፍ የሚወጣ ፈሳሽ ሲሆን የእፅዋት ምርት ነው ማለት ይቻላል። እርግጠኛ ነኝ እናንተም በአካባቢያችሁ ብዙ ብዙ የእፅዋት ምርት ምሳሌዎችን አይታችኋል። እናም እፅዋት ለሰው ልጆች ህይወትና ኑሮ በጣም አስፈላጊና ጠቃሚ ነው። ስለነዚህ ሁሉ የእፅዋት ጥቅሞች በምትረዱበት ጊዜ ስለ እፅዋት የበለጠ ለማወቅ እንደምትጓጉ እርግጠኛ ነኝ። እስቲ በዋነኛነት ሁሉንም እፅዋት ተመሳሳይ የሚያደርጓቸውን ባህሪዎች እንመልከት። በፊት እንዳየነው
እፅዋቶች የራሳቸውን ምግብ ማምረት እንደሚችሉ አይተናል። እሱ የመጀመሪያው ሁሉም እፅዋት የራሳቸው ምግብ ያመርታሉ። ምክንያቱም በህዋሳቸው ውስጥ አረንጓዴ ቀለም ያለው ክሎሮፕላስትን ይዘዋል። ክሎሮፕላስትም የፀሐይ ብርሃንን ኃይል ተጠቅሞ ምግብን ማምረት ይችላል። በመቀጠልም እፅዋት ሁሉም ከብዙ ህዋስ የተሰሩ ናቸው ወይንም መልቲ ሴሉላር ናቸው። አንድ ትንሽዬ አበባ ራሱ በውስጡ እስከ ቢሊየን ህዋስ ሊኖረው ይችላል። የእፅዋት ህዋስን እዚህ ስዕል ላይ እንዳለው ስንመለከት ወይንም ፕላንት ሴልን ስንመለከት ሶስተኛውን እፅዋትን የሚያመሳስለውን ባህሪ እናገኛለን። እሱም በሁሉም የእፅዋት ህዋስ ውስጥ ኒውክሊየስ ይገኛል። እናም ኒውክሊየስ ያላቸው ህዋሶች ዩካሪዮት ተብሎ ይጠራል። በእፅዋት ህዋስ ውስጥ ያለው አረንጓዴ ክፍል ክሎሮፕላስት ተብሎ ይታወቃል። እና ቅድምም እንዳየነው የእፅዋት ምግብ ማምረቻ ቦታ ነው። እፅዋትን የሚያመሳስል አራተኛው ባህሪ ደግሞ የእፅዋት ህዋስ ውጭኛው ክፍል የህዋስ ግንብ ይባላል ወይንም ሴል ዎል ይባላል። እና ይሄ ሴል ዎል ከሴሉሎስ ከሚባል ሞሌኪውል የተገነባ ነው። ይሄ ሁሉም ህዋስ ውስጥ እንደዛ ነው የሚገኘው። ከሴሉሎስ የተገነባ የህዋስ ግንብ ወይንም ሴል ዎል አላቸው። ለማጠቃለል ሁሉም እፅዋት ምግብ አምራች ናቸው። ከብዙ ህዋስ የተገነቡ ናቸው። ሁሉም እፅዋት ከዩካሪዮቲክ ህዋስ ወይንም በውስጣቸው ኒውክሊየስ ባላቸው ህዋስ የተገነቡ ናቸው። እና በመጨረሻም የሁሉም የእፅዋት ህዋስ የግንቡ ከሴሉሎስ ከሚባል ሞሌኪውል የተሰራ ነው።